ሰላም፣ እንዴት ናችሁ? ለሙዚቃ አፍቃሪዎች በሙሉ በዩቲዩብ ለምትከታተሉ ማለት ነው። ስሜ ኃይሉ ስብሐት፣ ባለፈው ተዋውቀናል። የዳባት ልጅ ነብያቸው አለው ማንነትን አስተዋውቅ ስላሉ ነው። ለማንኛውም ዛሬ ላቀርብላችሁ የፈለግኩት ፔንታቶኒክ ስኬል የሚባለው አማርኛ የምጫወት በጣም አምስት ድምፅ ማለት ነው። እሱን እንዴት ብሎ ነው የሚገነባ የሚለውን ህጉን አሳያችኋለሁ ማለት ነው። ይህን ህግ ካወቃችሁ ማንኛውም ሰው ሜጀር የድምፅ እንደዚህ ነው፣ ሲ ሜጀር፣ ዲ ሜጀር ሲል አትደነግጡ ማለት ነው። እና ህጉን በሁለት ሜጀሮች አሳያችኋለሁ። ይህን ህግ አንድ ጊዜ ካወቃችሁት ሁሉን እንትን ለማለት ቁልፎች ለማወቅ ይቀላችኋል ማለት ነው። እና ብዙ ጊዜ በቪዲዮ ሳሳያችሁ በነጮቹ ነው የምጫወተው። ምን ነው ጥቁሮቹስ ያሉ አሉ። ጥቁሮቹንም መጫወት ይቻላል እንዲያው በነጩ ስለሚመች ነው እንጂ። እንዳጫወት ጥቁሮቹ የሚገቡበት ቦታ አለ። ይህ ለምሳሌ ያክል ነው። እንደ ዘፈኑና እንደ ድምፃውያን የተለያየ ቦታ መጫወት ትችላላችሁ ማለት ነው። አሁን ቅድም እንዳልኩት ብዙ ልጆች መለየት አቃተን ላሉት ነው። ይህን ህግ አሁን የምሰጣችሁን ፎርሙላ ወይም ስሌት ካወቃችሁ አይከብዳችሁም ማለት ትችላለሁ። ግን ሙዚቃ ብዙ ጊዜ ልምምድ ነው የሚለው። ቲዮሪውን ማወቁ ብቻ ሳይሆን በተግባርም ሁልጊዜ ልምምድ ማድረግ አለባችሁ። በተለይ የድሮ ሙዚቃዎች ላይቭ የተቀረጹ ስለሆኑ እነሱን እየሰማችሁ ብትላመዱ አሪፍ ነው ላለው። እንግዲህ በሲ ሜጀር እንጀምርና ይሄ ሚድል ሲ ነው። ሲ ሜጀር እናሳያችኋለሁ። ሲ ሜጀር ዳይቶኒክ ሰባት ድምጾቹ ሲ ዲ ኢ ኤፍ ጂ ኤ ቢ ሲ ነው። ይህ ፈረንጆች የሚጫወቱበት ነው። እኛ ግን ከዚህ ከሰባቱ አራተኛውንና ሰባተኛውን እናወጣለን ማለት ነው። አንድ ሁለት ሶስት አራት ይህንን አወጣዋለሁ። አምስት ስድስት ሰባት ሁለቱን በሲ ሜጀር ላይ አልጫወትባቸውም። ያ ማለት ያው ሲ ሜጀር ወይም ትዝታም ብዙ ጊዜ የሚብሎ የሚታወቅ ነው። ግን እንዴት ነው ህጉ ለምትሉት፣ አሁን ጥሩ አድርጋችሁ ተመልከቱ። በእያንዳንዱ የኪቦርድ ላይ ክፍተት አለ ወይም ደረጃ አለ። እነዛ ይቆጠራሉ ማለት ነው። እና ሲ ሜጀር ፔንታቶኒክ አሁን እናያለን ህጉን። ከዚህ ከሲ እስከ ሲ ሻርፕ ክፍተት፣ ይቺ ክፍተት ግማሽ ተብላ ግማሽ ስቴፕ ተብሎ ይቆጠራል ማለት ነው። ከሲ ሻርፕ ወደ ዲ ስትመጡ ግማሽ አለ። ያ ማለት ይህ ክፍተት አንድ ስቴፕ ይባላል። አሁንም ከዚህ ከዲ ወደ ዲ ሻርፕ ወይም ወደ ኢ ፍላት ይባላል። ይሄ ሁለት ስም አለው። ጥቁር ዲ ሻርፕ ወይም ኢ ፍላት ይባላል። የሁለቱን አንድ የኢን ድምፅ ይቀንሳል፣ የዲን ድምፅ ይጨምራል ማለት ነው። በሱ ያለው ስቴፕ ግማሽ ስቴፕ እዚህ ወርታች ቶሩ ግማሽ ስቴፕ አንድ ሆነ ማለት ነው። ያ ማለት አንድ ሙሉ አንድ ሙሉ ሁለት። ኦኬ፣ ሁለት ሙሉ ድምፅ ካላችሁ በኋላ ሲደመር ቅድም ይህን አንነካውን ብለናል። ከዚህ እስከዚህ ግማሽ አለ፣ ጥቁር በማለቸው ስለለ ማለት ነው። ግማሽ አለ፣ ከዚህ እስከዚህ ግማሽ አለ። ግማሽ ሲደመር ግማሽ አንድ ይሆናል ማለት ነው። ከዛ እዚህ ግማሽ አለ፣ እዚህ ያርፋለሁ ማለት ነው። ከዛ እዚህ ግማሽ ከዚህ ግማሽ፣ ያ ማለት
جي شارب قماش عليه ويم اي فلات هي لو لتونا ما يعجل قل خلت تسمع له جي شارب هي اس لون اي فلات يبالال وي بي مول ميلو تال قماش قماش عندنا مالتنا يا مالت اللي برجعشو كونه زي عند سيدمر عند خلت كذا سيدمر عند تأكل عندنا عند تأكل زي قماش زي قماش عندنا زي قماش عند تأكل ولا مالتنا كذا زي دم عند ይቅርታ እና ይሄን ህግ ካወቃችሁ ሌላ ቦታ ላይ ለመገንባት አይከብድም ማለት ነው እና ሲ ሜጀር ሁለት ሙሉ ሲደመር አንድ ከግማሽ ሲደመር አንድ ይሆናል ማለት ነው ይህ የፔንታቶኒክ ህግ ነው ይሄን መርሳት የለባችሁም እንደገና ደግሞ አለ ከዚህ እስከዚህ ከሲ እስከ ሲ ሻርፕ ግማሽ ከሲ ሻርፕ ወደ ዲ ግማሽ አንድ መሆነ ማለት ነው ከዲ ወደ ዲ ሻርፕ ወይም ኢፍ ኢ ፍላት ግማሽ አለ ወርታች ስንኖር ወደ ኢ ግማሽ አለ እዚናዚ ሁለት ሆነል ማለት ነው ከዛ እዚ ለመድረስ እዚ ግማሽ አለ እዚ ግማሽ አንድ ይሆናል ወርታች ሶርድ አንድ ከግማሽ ሆነ ማለት ነው ከዚ ወደዚ ደግሞ ግማሽ አለ ማለት ነው እና ይሄን ፎርሙላ ማወቅ አለባችሁ ሁለት ሙሉ ሲደመር አንድ ከግማሽ ሲደመር አንድ ሙሉ ይህ ህግ ነው ማለት ነው ለምሳሌ ጂ ሜጀርን ፔንታቶኒክ ለመገንባት ከፈለግን ጂ ከዚህ ነው ያለ አሁን እንደ ቀድሞ ህግ ያለው ማለት ነው ያ ማለት ሁለት ሙሉ ሲደመር አንድ ከግማሽ ሲደመር አንድ አሁን ተመልከቱ ጂ ዚያለልኝ እዚ ግማሽ ጂ ሻርፕ ወይም ኤፍ ላት እንደገና ወርዳል እዚ አንድ ሙሉ ይሆናል ማለት ነው ከዛ ኤ ከዛ ይሄ ኤ ሻርፕ ወይም ቢ ፍላት ይሆናል ግማሽ ሁለት ሆነ ማለት ነው በክፍተታቸው ማከል አንድ ሙሉ ሁለት ከዛ አንድ ከግማሽ አይደል ከሚቀጥለው ህግ እዚና እዚ ግማሽ ከዛ እዚ ግማሽ አንድ ይሆናል ማለት ነው ግማሽ እዚ አንድ ከግማሽ እዚ ላይ አርፋለሁ ማለት ነው ከዛ እዚና እዚ አንድ ሙሉ መሆን አለበት ሁለት ሙሉ ሲደመር አንድ ከግማሽ ሲደመር አንድ ይነው ህጉ ስለዚህ ጂ ሜጀር እነዚህ ነው ማለት ነው የፈለጋችሁትን እንደ ድምጻዩና እንደ ዘፈኑ መጫወት ትችላላችሁ ማለት ነው ሌላ አንድ ልጅ ጨምር ካልኩ ካላበዛውባችሁ ማለት ነው ኤፍ ሜጀርም አንድ ድምጻዊ መጥቶ ግዴታ ዘፈኑ ማለት የለባችሁ ያ ድምጻዊ የራሱን ድምጽ የሚያቆከው ከሆነ ድምጼ ሲ ሜጀር ነው ወይ ጂ ሜጀር ነው ይላችኋል የሚዘፍንበት ማለት ነው ንብል ኤፍ ሜጀር ነው ካለ ኤፍ ላይ ተነሱና እንደ ህጉ መሰረት ሁለት ሙሉ ከዛ አንድ ተኩል ከዛ አንድ ሙሉ ነው ያለን እዚ ከተነሳ ከኤፍ ወደ ጂ ለመድረስ አንድ ሙሉ ከጂ ወደ ኤ አንድ ሙሉ ሁለት ሙሉ ማለት ነው ሆነ ማለት ነው ከዛ ደግሞ አንድ ተኩል ነው ያለን ታስተውሱ ከሆነ አንድ ተኩል ከዚህ ግማሽ ከዚህ ግማሽ ያ አንድ ሆነ ማለት ነው ከዚህ ወደዚህ ግማሽ አለ ተኩል ያ ማለት ከዛ በኋላ አንድ ነው ያለን ይሄ ሆነ ማለት ነው ኤፍ ሜጀር እና ይሄ ነው ህጉ ከሞላ ጉደል ይሄን ህግ ካወቃችሁ የሌሎቹንም ማለት ብዙ ናቸው በዚህ ክፍለ ጊዜ ብቻ መሆና ስለማልችል ነው የሌሎቹንም ህግ ማወቅ ትችላላችሁ ማለት ነው ይሄ ነው መልካም እድል ያው እንግዲህ እንዳየ ነው ጂ ሜጀር የምትገነቡት ሁለት ሙሉ ሲደመር አንድ ተኩል ሲደመር አንድ ሙሉ ያ የጂ ሜጀር ፔንታቶኒክ ስኬል አገናባብ ነው መልካም ትምህርት ይሁንላችሁ ሐሳብ ስለምትሰጡና ቪዲዮውን ማይታችሁ እናንተ ተነከረን ስትሉኝ ደስ ይለኛል አመሰግናለሁ ያው ካም በፊትም ገለጻ አድርጌያለሁ እኔ ያለኝን
ለማካፈል ነው እንጂ አስተማሪም አይደለሁም ሁኝም አላውቅም። ከኔ ይበልጥ ብዙ ኦርጋኒስት የማደንቃቸው አሉ። እኔም ከነሱ ለመማር የነሱን ክፍለ ጊዜ እየጠበቅኩ ነው። እንግዲህ ባለፈውም ተናግሬያለሁ፣ አቤቱታ ሳይሆንብኝ ነጮች ብዙ ነገሮች ሸር ያደርጋሉ፣ ይከፋፈላሉ፣ እኛም እናካፍል ነው የምለው። አመሰግናለሁ። ፌስቡክ ታገኙኛላችሁ ኃይሉ ስብሐት ብላችሁ፣ ስካይፒም አለውኝ። መልካም ትምህርት እጠብቃችኋለሁ። እንግዲህ አስተያየታችሁን አመሰግናለሁ።